አክብሮት የሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለቱ የመረጃ ቅኝታችን እንሆት ጀመረ። በዕለቱ የመረጃ ቅኝታችን የምናጋራችሁና በዚህ ጉዳዮች አስቀድመን እናስተዋውቃችሁ። የህወሓት መሪዎች ለህይወታችን ማረጋገጫ ከተሰጠን ከትግራይ ክልል ለቆ ለመውጣት እንደዚሁም ጦርነቱን ለማቆም ዝግጁ ነን ሲሉ ይፋ አድርገዋል። ከዚህ ባለፈ የአፍሪካ ህብረት በድጋሜ የሰሜን ኢትዮጵያ ጦርነት እንዲቆም ያቀረበውን ጥሪ ህወሓት በአፋጣኝ ተቀብያለሁ ሲል በአቶ ጌታቸው ረዳ በኩል ምላሽ ሰጥቷል። በኢትዮጵያና በኤርትራ ድንበር አካባቢ የሚካሄዱት ውጊያዎች ህወሓት አቅም ያጣ ስፍራዎችን እየለቀቀባቸው እንደሚገኝ የጀርመን ድምጽ ራዲዮ ዘገባ ያሳያል። የዕለቱ የመረጃ ቅኝቶቻችን ማጠንጠኛዎች ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። Responsible Statecraft የሰሜን ኢትዮጵያን ጦርነት በተመለከተ ሰፋ ያለ ዘገባ ተከታታይ መረጃዎችን ከመቀበሉ የባህር ማዶ ድረገጾች መካከል አንዱ ነው። ይህ ድረገጽ ለሶስተኛ ዙር ተጀምሮ 50 ቀናትን የተሻገረው የሰሜን ኢትዮጵያ ጦርነት የህወሓትን ወታደራዊ አቅም እያፈረሰ ወይንም በእንግሊዘኛው ቃል ኮላፕስድ የሆነ ቀጥሏል ሲል ከሰሞኑ ባሰራጨው መረጃ ይፋ አድርጓል። ስለ ድርድር ሲወራ ቀጭን የሰላም ፍንጭ የሚታይ መስላል የሚለው የሪስፖንሲብል ስቴት ክራፍት መረጃ ህወሓቶች ጦርነቱ ሙሉ በሙሉ ቆሞ ድርድር እንዲጀምር ይፈልጋሉ። ይህ ደግሞ በወታደራዊ አቅማቸው የደረሰባቸውን ከፍተኛ ዓመት የሚያሳይ ነው ይላል። በአንጻሩ የኢትዮጵያ ፌደራል መንግስት ያለምንም ቅድመ ሁኔታ ድርድር እንዲጀምር እንፈልጋለን ሲል አቋሙን እንደገለጸ ይፋ ያደረገው የሪስፖንሲብል ስቴት ክራፍት መረጃ ይማለት ደግሞ ድርድሩ በጎን እየተካሄደ በጎን በኩል ደግሞ የጀመረውን የማጥቃት እርምጃ እቀጥልበታል የሚል የዲፕሎማሲ ኮድ ነው ሲል ይፋ ያደረገው መረጃ ያሳያል። የኢትዮጵያ ጥምር ጦር ወደ ትግራይ ክልል እየገሰገሰ የህወሓት ኃይሎች ይዟቸው የነበሩትን ግዛቶች እየለቀቁ በመጡበት በዚህ ሰዓት በተለይም በኢትዮጵያና በኤርትራ ድንበር ላይ እየተካሄደ የሚገኘው ጦርነት ተፋፍሞ ቀጥሏል ይላል የዶይቼ ቬለ የትላንት ምሽት ዘገባ። ይህንን ተከትሎ ህወሓት መላው የትግራይ ህዝብ ለጦርነቱ እንዲከት ባለፈው እሁድ በድጋሜ ጠይቋል። ድርድር ሲጠበቅና ሲጠየቅ ውጊያው መቀጠሉ ተፋላሚ ኃይሎች ጠባቸውን በድርድር ለመፍታት አይፈልጉም የሚል ስጋትና ጥርጣሬ እንዳጫረም ዘገባ ያሳያል። የኢትዮጵያ መንግስት ጦርነቱ ቀጥሎ ወታደራዊ ሚዛኑ በእጁ ከገባ ያሳለፉት ቀናት በኋላ በአሜሪካ መንግስት ወታደራዊና ፖለቲካዊ እንደዚሁም ኢኮኖሚያዊ ጫናዎች በርትተው እንደቀጠሉበት ይህንን ተከትሎ በዚህ ሳምንት መሬት ላይ ወረዳ ድርድር ሊካሄድ እንደሚችል አሜሪካ የሚገኙት የኢትዮጵያ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ አረጋግጠዋል። የአፍሪካ ህብረትም የኢትዮጵያ መንግስትና ህወሓት በአፋጣኝ ድርድር እንዲጀምሩ ትላንት ጥያቄ ያቀረበ ሲሆን ህወሓት ግን በፍጥነት ሲያጣጥላቸው የነበረውን የሙሳፋቂ ማህማትን የሰላም ጥሪ መቀበሉን አረጋግጧል። ከዚህ ቀደም ብሎ ግን ህወሓት ለህይወታችን ዋስትና ከሰጣችሁን ጦርነቱን ለማቆም ትግራይንም ለቆ ለመውጣት ዝግጁ ነኝ ስለማለቱ ይፋ አድርጓል። ጦርነቱ ወደ መገባደዱ መድረሱን ተከትሎ የህወሓት ቁንጮች አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ አዋቂ የሚወጡ መረጃዎች ይጠቁማሉ። ከቀን ወደ ቀን ከሰዓት ወደ ሰዓት የከበባው ቅለበት በሁሉም አቅጣጫ እየጠበበ መምጣቱን የተረዱት የህወሓት ሰዎች ዓለም አቀፉ ማህበረሰብ የአፍሪካ ህብረት መውጫ ካመቻቸልን ጦርነቱን ወደ አቁመን ከሀገር ለመውጣት ተዘጋጅተናል የሚል አቋም ደርሷል ነው የተባለው። ይህንን አቋማቸውን በዶክተር ቴድሮስ አድሃኖም አማካኝነት ለአሜሪካና አውሮፓ ህብረት ተደራሽ እንዲሆን አድርጓል ባናቸው የመረጃ ምንጮች የአፍሪካ ህብረት ያወጣውን መግለጫ ተከትሎ የህወሓት ሚዲያዎች በሙሉ ተኩስ አቁሙ እንደተቀበሉ ተደርጎ እንዲሰራጭም ከማዕከል ትዕዛዝ ተሰጥቷል ባናቸው። በጀርመን በርሊን ዶክተር ቴድሮስ ይህንኑ የህወሓትን አመራሮች ማስመለጫ መንገድ ወይንም ሴፍ ኤግዚት በተመለከተ ከተለያዩ ሰዎች ጋር እንደተነጋገረና በቀጣይ ቀናትም ወደ ብራስልስ እንደሚጓዝ ይጠበቃል ነው የተባለው። ትላንት በርሊን ላይ ከተነጋገራቸው አካላት መካከል የአሜሪካ ሰዎች እንደሚገኙበት በስፍራ የሚገኙ የዲፕሎማቲክ ምንጮች ይፋ አድርገዋል። ጦርነቱ መቀልበስ ወደማይችልበት ደረጃ ለመድረሱን ጠላትም ወዳጅም ተረድቷል ባናቸው የዲፕሎማቲክ ምንጮች አሁን መፍትሄው ውሳኔውም ሙሉ በሙሉ በኢትዮጵያ እጅ ነው። መከላከያ ሰራዊት ግዳጁን በሚገርም ኦፕሬሽን አፈጻጸም እየተወጣ ይገኛል። ህወሓት ለአንድና ለመጨረሻ ጊዜ መወገዱ የማይቀር ብቻ ሳይሆን በፍጥነት የሚሆን ነገር ነው ይላሉ እነዚህ ምንጮች። የአፍሪካ ህብረት ትላንት ይህ ከመሆኑ በፊት ሰላም ይበጃል በሚል የሰላም ጥሪ አቅርበዋል። በህወሓት እጅግኑ የሚወገዙትና የአብይ አህመድ የጄኖሳይድ ጦርነት ደጋፊና ቀዳሽ ተብለው የሚከሰሱት ሙሳፋቂ ማህማት በሰሜን ኢትዮጵያ እንደ አዲስ ያገረሸ ጦርነት አስመልክቶ በትላንትናው ዕለት መግለጫ አውጥተዋል። ሊቀመንበሩ በዚህ መግለጫቸው በሰሜን ኢትዮጵያ እንደ አዲስ የተቀሰቀሰውን ጦርነት እየተከታተሉት መሆኑና ከፍተኛ ስጋት እንዳሳደረባቸው ነው ያስታወቁት። መንግስትና ህወሓት በአፍሪካ ቀንድ ከፍተኛ ተወካይ በሚመራውና በዓለም አቀፉ ማህበረሰብ በሚደገፈው የደቡብ አፍሪካው የሰላም ድርድር እንዲቀርቡም ነው ሙሳፋቂ ጥሪ ያቀረቡት። መንግስትና ህወሓት በአፍሪካ ቀንድ ከፍተኛ ተወካይ በሚመራውና በዓለም አቀፉ ማህበረሰብ በሚደገፈው የደቡብ አፍሪካው ድርድር በአፋጣኝ ሊቀርቡ የቀርቡን ጥሪ ተከትሎ አፍሪካ ህብረት ሰላም ሊያመጣ ይችላል ሙሳፋቂ መሐማትም በትግራይ ተካሄደውን ጦርነት ደግፈዋል ጦርነቱን ለማውገዝም አንድም ቀን አልሞከረም በሚል ሲከሳቸው ነበር ህዋት በፍጥነት በህብረቱ ጥላ ስር በሚካሄደው የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑን ትላንት አስታውቋል አቶ ጌታቸው ረዳ በብራን ፍጥነት ለሙሳፋቂ መሐማት ያቀርቡት አዲሱ ስምምነት ምን ይላል እንደሚከተለው እናገራችሁ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋቂ መሐማት በትግራይ ተካሄደላሉ ጦርነት በአስቸኳይ ተኩስ አቁም እንዲደረግ ያቀረቡትን ጥሪ ተቀብያለሁ ይላል ህዋት ባቶ ጌታቸው ረዳ በኩል ባወጣው መግለጫ የህብረት ኮሚሽን ሊቀመንበር ሙሳፋቂ ሁሉም ወገኖች በአስቸኳይና ያለምንም ቅድመ ሁኔታ ተኩስ እንዲያቆሙ የሰብዓዊ እርዳታ አቅርቦት እንደገና እንዲጀመር እንዲያደርጉና በደቡብ አፍሪካ በሚካሄደው አፍሪካ ህብረት መራሹ የሰላም ንግግር ላይ ለመሳተፍ ቀደም ሲል የገለጹበትን ስምምነታቸውን በድጋሚ እንዲያረጋግጡ ጠይቀው ነበር ሙሳፋቂ ከሳምንት በፊት በሎጂስቲክ ምክንያት ለሌላ ጊዜ ተላለፈ የተባለው ደቡብ አፍሪካ ላይ ሊካሄድ የነበረው የሰላም ንግግር ቀጠሮ ወደፊት የሚካሄድበትን ቀን ይወሰን አይወሰን ግን ይፋ ከማድረግ ተቆጥበዋል ህዋት በዛሬ መግለጫው በመስከረም ወር መግቢያ ላይ ተኩስ አቁም እንዲደረግ ያቀረቡትን ጥሪ አፍሪካ ህብረት አውሮፓ ህብረትና አሜሪካ በደግፉትም ተጨባጭ እርምጃ ግን ሳይወስዱ ቀርቷል በማለት ወቅሰዋል የህዋት ተቀዳሚ ዓላማ በትግራይ የሚካሄደውን ጭፍጨፋና የኤርትራ ሰራዊት ከሚቆጣጠራቸው አካባቢዎች የትግራይ ህዝብን መፈናቀል ማስቆም እንደሆነ በመግለጫው ላይ ለማስቀመጥ ሞክረዋል ዓለም አቀፉ ማህበረሰብ አሁን ያለው አማራጭ ተኩስ እንዲቆም ማድረግ ወይንም የትግራይ ህዝብ ራሱን ከጥቃት እንዲከላከል መርዳት ነው ያለው ህዋት የካሩነ ግን የትግራይ ህዝብ ህልውናውን ለማስጠበቅ ውጊያውን ይቀጥላል በማለት አስጠንቅቋል ዓለም አቀፉ ህብረተሰብ የኤርትራ ሰራዊት ከትግራይ እንዲወጣ እንዲያስገድድ ለተኩስ አቁም ተጨባጭ እርምጃዎችን እንዲወስድና የኢትዮጵያ መንግስት ወደ ድርድር ጠረጴዛ እንዲመጣ ግፊት እንዲያደርግ ህዋት ጠይቋል የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል ስለሰማችሁን አመሰግናለን በእያላችሁበት ሰናይ ጊዜ ይሁንላችሁ የዕለቱ ዜናዎቻችን እንደዚሁም የመረጃ ጥንቅሮቻችን ቅኝቶቻችን ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ እስከዚያው አብሮነታችሁ አይለየን ብለናል Sheger Times Media, subscribe በማድረግና ደወሉን በመጫን ይከተሉን